አምጣቸው ነገር። ወይኔ ባላምባራስ፣ ስማ፣ እኔ ባላምባራስ ይሁን ሰው ያንተን አይነት አምሳ ነበር ማዘው። ገልቱ፣ የሰው ገልቱ። ምንድነው እንዴ? ምን ሆኑ? እንዴ ምን ሆኑ? እንዴት ምን ሆኑ? አታይም እንዴ ኮተቱን? አታርሽም እንዴ? እኔ ከስንቱ ስራ ልሁሉት? የማጀቱ ስራ ነኝ፣ የውጩ ስራ ነኝ። ስንቱ ስራ ልስራ? የወንዴ ሴት ስራ ይሰራችና ባላምባራ ሰከከከከ። የእርሶ ባላምባራስነት ለኔ ምን ጠቀመኝ? ስም ብቻ ነው የተረፈኝ። ስም ብቻ? አዎ ስም ብቻ። እንዴ የተራበ በልቶበት፣ የተጠማ ጠጥቶበት፣ የታረዘ ለብሶበት አይደለም። ጥቁር እንግዳ ጅብ እንግድነት ቢመጣ ቁርበት አንጥፈን የምንሸኝበት ቤት አይደለም። ይልቁንስ የማይናገረውን ይል ገብተው አረፍ ብለው ይሉ። ሌላ ጭቅጭቆትን አቁሙ። እዲ ወይ ግድ የለም እንነጋገራለን። ቆይ እንነጋገራለን፣ አንቺ ጋራ እንነጋገራለን። እናቴ አንኩ ይጣጣው ከእርሱ ያገናኘን ምን ክፉ ቀን እንዳገናኘን መድኃኒዓለም መች እንደሚገላግለኝ አየዋለሁ። ምን ያዘጋጀሽዋለ እንዴ? አይ ዝም ብሎ አልሞትም። እኔ ምን ስጎልብሽ? ይኸው የሞተ በሬ ያከለሻል። ምን መድኃኒዓለም ነው የሚያውቀው? አርፈ ይብሉ ማይናገረው ነው። አቅርቢ ወደ ምን ነው? ምንድን ነው አንቺ? ምኑ ምን ሆነ? ተውሃም የቀጠለ ነገር አለ እንዴ? ጅረት አይደለም እንዴ? ከየት አምጥቼ ልስራሉት? የሰጡኝን እኮ ነው የሰራሁት። የሰጡኝን እና ቤት ያፈራውን ያዘጋጁትን ነው የሰራሁት። ይሄንን እስቲ እንደ በሞት የሰሞት እንደ አንድ ጭልፋ ጨምሪበትና ሲንሳፈፍ ነው ሙጭ። አሁን ይሄን እንጀራ ነው የሚበላ ነው? ምን ሆነ? እንዴት ምን ሆነ? ምን ሆነ? ሲው ከዚህ በላይ ጣና ነው አብያታ ነው? ለምን ጫሙ አይቀው ነው? ሲፈልጉ ይታጠቡበት እንዴ? ታው ይብሉ፣ አርፎ ተብሉ ይብሉ። ልብሽን አንቱ አልሽው። ታይ ታው በሰንበት ነገር አይፈልጉኝ፣ አርፎ ይብሉ። ነገርኩሽ። አይ ወይ ወጥ ወጥ እንዲሆነ ይሄን አንቺ ዋጭው። አይበሉ አንቺ ዋጭው። ይሄንን እኔ አልበላም። ብዩ አንቺው ብዩ። ወንድ ይሁን ሴት ይሁን እንዳገባሁ አላወኩም። እኔ እኮ እቺ ደንደሳም የሰው ደንደሳም ጌቶች ተሳስቶ ነው። ምን እየሰራህ? ፈንድቶ ነው። ሰ ከየት የመጣህ ነው? ከደቡብ ስራ ፍለጋ። ስራ ፍለጋ መጣ። ትጠብቃለህ? ትፈልጣለህ? አዛባ ትዝቃለህ? ከዚህ ሰዓት አገር ቤት ምን ዝግ ነው? ጎበዝ ና። አይቷል። ቀለባቸውንም ደግሞ ተዚህ እያወጣ ትሰጣለህ። እሺ ና ደግሞ። እሺ ና። እሺ ማነሽ? ብርታሉ እመት ና። እስቲ ጌቶች ና። ጌቶች ወጅ ልብስም ብርድ ማታት ልብስ መኝታ እንቅልፍ ላይ ልብስ የለም። ችግር የለም። እሱ አለ ልባሽ አለ ይሰጥሃል። ይኸውልሽ እንግዲህ ተዛሬ ጀምሮ ሀሜት ነገር አልፈልግም። እንጨት ፈለጥኩ አዛብ ምናምን የሚባል ነገር አልሰማም። ይኸው አምጥቼልሻለሁ። እኔም መጥቷል ይሰራ። እሺ ስማ፣ የእኔ ስም ገብሬ ነው። እሺ ገብሬ። እሺ በቃ ይዞ አሁን ታዲያ ይውል እዚህ አካባቢ እንዳትርቅ። እሺ እሺ። ወፍ ዝር እንዳይል በዚህ እሺ ከብቶቹንም ጠብቅ። ማንም ዝር እኔ ጎበዝ ወፍ ዝር እንዳይል ነው። ማነህ አንተ? ማናልከኝ ስምህን? እኔ ገብሬ ነው። ገብሬ ነው። ገብርዬ ገብሬ። አንድ ገብሬ ብቻ የለ። እሺ ገብሬ ና። አንካ ና። ይ ምን ነው? ምግብ አመጡልኝ። አይመቴ ገብሬ፣ እመይ እቺን በአፍ ቀመስ ታደርጋለህ። እሺ አንተ ወዴት ነው? ምን ሆነ ነው? ወዴት ነው? ምን ሆነ ነው? ወዴት ነው? ስማ ወደ እርሻ ልማት ነው ልገባ ትምህርት ቤት ዘው ተብሎ የሚገባ ጌቶች ቤት እኮ ነው። ክብር ነው እኮ መጠየቅ። አንተ እዚህ ጋር ምንድን ነህ? ጠበቃል ዝም ብሎ እዛው ጠብቅ ብሎ ነው።
ሰውዬ ተመለስ። ችግር አታምጣ። ችግር የምታመጣ ከሆነ በዚህ ቢያስኩዱላ ቀውሳር ደም ቱርስን መጫሚያ ቱረ ሽንት እንዲህ ነው ሞት። እኔ እነግርሃለሁ ሰውዬ ተመለስ ነው የምልህ። በቃ ታማል። ጠብቀኝ ጠብቀኝ። መጣ በቃ ጠብቀኝ። መጣ አንተ አንተ ታማል። አንተ የታመመ ሰው ስለሆነ ምን ለመሰራው አንተ ታማል የለም አንድ ነው ገብሬ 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 መጠበቅ ጥሩ ነው ጎበዝ ልጅ እንዳንተ ጀግና መቼም የትም ቦታ እዚህ ቦታ ላይ ጌቶች ምን አለ ጌቶችም እንኳን ሰው ወፍ እስራኤልም ምን አለ ልክ ነው አንተ አሞራ ከሆነ ይለፍ አይደል አይደል ገብሬ ጥሩ ነው ይሄን ጉብዝናህን እኔ ራሴ በጣም አድንቀዋለሁ ግን ምን አለ መሰለ ይው ገብሬ ይው አየህ እንደዚህ ነው ብራ ይቻላል አቀመላልክም ዛሬ ታያለህ እሺ እኔ አንድ ጊዜ ደርሼ መመለስ ይቻላል ጓበዝ ጓበዝ ጀግና ጀግና ዘማ ወይ ገባ ወጣ ገባ ወጣ ላይታ ጋሞና ጋሞና አማቶ ጋሞና ጋሞ ደቡበ ጋሞና ጋሞና ለሳ ጋሞና ጋሞ ላይታ ጋሞ ላይ ሰይዲስ ናማቶ ጋሞ ማታይዲስ አሰማም ዳካ ጋሞ ወላይ ከይታበ ላዋይጋ አሰማም ገቶች ገቶች አል መጡ አው መጡ ወደት እንዴ ወዴት እንዴት ወዴት መጡ ወዴት መጡ ቶሎ አልመጣም ጌቶች ብሎ እዴ ዝም ብለህ አዘባርክ እንጀራ ሰጠ እንጀራ በላ በቃ ዘፈን ጀመረ እንኳን በላ በል ሂድና በሺ ለብርታሉ የጥፍጥሬ ጆንያ ጥፍጥሬና ጆንያ አዎ ሁለት ነው አንድ ጆንያ ጥፍጥሬ ምን ይላል ይሄ ገልቱ እሺ ሂድና ጥፍጥሬ ጆንያ ጆንያ ጥፍጥሬ ጆንያ መጣ በቃ አሁን ይመጣ ጌቶች አሁን ይሄ ምን ብለህ አመጣሁ ይሄ ውትፍትፍ የሆነ ሰው እንዴ እዚህ መንገድ ያገኘው ትሰራ የለኝም ማለት እና ትሰራለህ ይሄ ጆ መጣሁ አይ አሁን ይሄ ከጃ ሸልዶም አሁን ይሄ ያው ሰው ነው እና ብለህ ነው የቀጠርከው እንደው ብር ተርፈዋል ማለት ነው አንተም ሰው ነህ እንዴት ምን ወጣለታል አሁን እንትን ተባለቱ በስተቀር ጉልበቱ ታምከ ነው ምንድነው ስደበኛ ቤት ሀብት ስደበኝ ይሄ ነው የቀረህ ስደበኝ አሁን አንተ ምን ሰርተህ ነው አረ ተወኝ ማሰራው ሰርተህ ነው አረ ዝም በል እባክህ እንዴ ምን ነው ይሄን ያህል እንዴ ነው እንዴ ነገሩ እንደዚህ አይደለም ነውር ነው ፍጥሪ ቀላል እንጂ እኔ ባላምባራ ሲሆን ሰው ነግር ያለ እኔ እኮ መሄድበታል አንተም ብዬ ነው እንጂ መጣሁት ቀልጥም እንዳልደቀ አይ እንዴ እመጣ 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 ጌቶች ጆንያ ጌቶች መጡ ጌቶች ጆንያ እመጣ ምን አባቱን ስና ነው የማይመጣ እንደዚህ የሚገርም ነው እኮ ባ ነው አጠገብ ጆንያ ይሄ የለም እመጣ የጥፍጥሬ ጆንያ ልሽ አልበላት እኮ ነው ጥፍጥሬ ጆንያ አዎ ጥፍጥሬ ጆንያ ነው ጥፍጥሬ አዎ እመጣ ጆንያ ገልቱ
በእናውጣላችሁ።